ክብርት አምባሳደር ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክብርት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበራችሁ የኢትዮጵያ ብሔር ብሔረሰቦች ህዝቦች፣ የተከበራችሁ ሚኒስትሮች፣ የክልል መስተዳድሮች፣ አምባሳደሮች፣ የሃይማኖት መሪዎች፣ ክቡራትና ክቡራን፣ መላው የአገራችን ህዝቦች እንኳን ለ14ኛው የብሔር ብሔረሰቦች ቀን በሰላም አደረሳችሁ። የዘንድሮው የብሔር ብሔረሰቦችና ህዝቦች በዓል ቀን የምናከብረው ቃል ኪዳናችን ያሰፈርንበት የኢፌዴሪ ህገ መንግስት ቀን ከጸደቀበት 25ኛው ዓመት የብር ኢዮቤልዩ ልዩ በዓል አቀናጅተን የምናከብረው በመሆኑ በዓላችን ልዩ ሞገስ ያሰጠዋል። ሌላው በዓላችን የተለየ የሚያደርገው በአንድ በኩል አገራችን የሰላም ተምሳሌት ሆና በዓለም ስሟ ከፍ ብሎ የሚጠራበት ነገ የሰላም ኖቤል ሽልማቷን ይህ ለእኛ ለኢትዮጵያውያን ትልቅ ክብርና ኩራት ሆኖ፣ በሌላ በኩል ደግሞ የሀገራችን ውስጣዊ የሰላም ሁኔታ አሳሳቢ ደረጃ ላይ የደረሰ በመሆኑ አስተማማኝ ሰላም የማስፈኑ ኃላፊነት ከመቼውም ጊዜ በላይ የሁሉንም ርብርብ የሚጠየቅበት ዓመት የሚከበር መሆኑ ልዩ ያደርገዋል። ይህ በዓል የሀገራችን ነባራዊ ሁኔታ ቁልጭ አድርጎ የሚያሳይና አስተማሪ በዓል ነው። በየዓመቱ እንዲህ እየተሳሰብን እየተከባበርን ዋና ዓላማ በልዩነታችን ውስጥ ያለው አንድነታችን ጎልቶ እንዲታይና በዛውም ሀገራችን አንድነታችን እየጠነከረና ሰፊ መሰረት እየያዘ እንዲሄድ ለማስቻል ነው። ክብርት ፕሬዝዳንት፣ ክቡራንና ክቡራት፣ የህዳር 29 በዓል ተጨባጭ አፈጻጸም ምን ያህል የታለመለትን ግብ ስለማምጣቱ ለ11 ጊዜ የተካሄዱ በዓሎች ዝርዝር ዳሰሳ ጥናት ተደርገዋል። ይህ እንዳለ ሆኖ በየዓመቱ የሚነሱ ሀሳቦች እየፈተሽን ስህተታችን እያረምን በመሄድ እንዳለብን እንደተጠበቀ ሆኖ ማንም ሊክደው የማይችል ትሩፋቶችም አስመዝግበናል። ክልሎች ይህን በዓል መሰረት በማድረግ አዳዲስ የልማት ፕሮጀክቶችን በመቅረጽ የተጀመሩ የልማት ስራዎችን በአጭር ጊዜ ውስጥ በማጠናቀቅ የራሳቸውን የቱሪዝምና የኢንቨስትመንት ሀብቶቻቸውን ለማስተዋወቅ የተጠቀሙበት በዓል ነው። ሁላችንም ብሔር ብሔረሰቦች በአንድ መድረክ የምንገኝበት ብቸኛው ብሔራዊ በዓላችን በመሆኑ እንዲህ በደመቀ ሁኔታ እየተገኘን እርስ በራሳችን ማህበራዊና ኢኮኖሚያዊ ትስስራችንን የምናጠናክርበት በዓል ሆኖ ቆይተዋል። በዓሉ በሚከበርበት በህዳር ወር በተለያዩ አካባቢዎች የምናካሄዳቸው ኮንፈረንሶች፣ ህዝባዊ ውይይቶች፣ ህገ መንግስቱንና ፌዴራል ስርዓቱን አስመልክቶ ግንዛቤ የሚያሳድጉ ናቸው። ብዝሃነታችን በአግባቡ ካልያዝነውና ካላስተናገድነው ስጋት እንደሚሆን ሁሉ በዲሞክራሲያዊ መንገድ ከተያዘና ከተስተናገደ ደግሞ የውበትና የጥንካሬያዊ አንድነት መሰረት መሆኑ ሁሉም እንዲረዳው ከማድረግ ረገድ በዓሉ ከፍተኛ አስተዋጽኦ አበርክተዋል። ስለዚህ ሁሉም የሚመለከታቸው አካላት ለበዓሉ ትኩረት አድርገው በመስራት ማለት መስራት ማለት ዲሞክራሲያዊ አንድነትን ማጠናከር መሆኑን ተገንዝበን ልንሰራበት ይገባል።
ይህ በዓል ሁሉም የብሔር ብሔረሰቦች ህዝቦች የሚወዱትና በጉጉት የጠብቀው የሚያከብሩት ለኩራታቸው ለአንድነታቸው ለእኩልነታቸው መሰረት የሚጥል ትልቅ በዓል ነው። ፋይዳውና ጥቅሙን ጠብቀን ችግሮችን በተለይ የህዝብ ለህዝብ ትስስርን በቀጣይነት እየሰራን በዓሉ ማስቀጠል እንዳለብን በተደረገው ዳሰሳ ጥናት አረጋግጠናል። እውነቱ ይህ ሆኖ ሳለ ግን የበዓሉን ክብርና ትኩረት ለማሳነስ ይህ በዓል ከአንድነት ይልቅ ልዩነት ነው የሚያጎላው የሚሉ አመለካከቶች በተደጋጋሚ የሚራገቡበት ከልክ በላይ የተጋነነ ሚዛኑ የሳተና የብዝሃኑ ህዝብ መሰረት የሌለው በጥናት ያልተመሰረተና አሉታዊ ጎን ብቻ የሚያንጸባርቅ መሆኑን አውቀን ሁላችንም የኢትዮጵያ ብሔር ብሔረሰቦች ህዝቦች አመለካከቱን መሰረቱ እንዲይዝና ሚዛኑ እንዲጠብቅ በጋራ እንድንታገለው ጥሬን አቀርባለሁ። ክብርት የኢፌዴሪ ፕሬዝዳንት፣ ክቡራትና ክቡራን፣ ዛሬ ለ14ኛው ጊዜ የኢፌዴሪ ፌዴሬሽን ምክር ቤት አስተባባሪነትና በኦሮሚያ ክልላዊ መንግስት አስተናጋጅነት በመዲናችን በአዲስ አበባ ከተማ የሚከበረው በዓል መሪ ቃል ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም እንዲሆን ስንወስን ዘላቂ ሰላም ለማምጣት ከምንም በላይ ህገ መንግስታዊ ቃል ኪዳናችን ማክበርና ማስከበር እንደሚገባን አጽንኦት ለመስጠት ነው። የህገ መንግስቱ ባለቤቶችና ተገዢ የሆነውን ህዝብና መንግስት ለህገ መንግስታዊ ስርዓቷ ታማኝ ሆነን መገኘት አለብን። በህዝቦች መፈቃቀድ ላይ የተመሰረተው የፌዴራላዊ ስርዓታችን ዋስትና የሆነው ይህ ህገ መንግስት የዘመናት የኢትዮጵያውያን የትግል ውጤት እንደሆኑ መጠን ልንጠብቀውና ልናጎላው ይገባል። በመጨረሻም በአስቸጋሪ ወቅታዊ ሁኔታ ውስጥ ሆነውም እንኳ ለበዓሉ መሳካት አስፈላጊውን ሁሉ ዝግጅት ላደረጉ ለኦሮሚያ ክልል መንግስትና ለጨፎ ኦሮሚያና በራሴ ስም ከፍተኛ ምስጋዬን ለማቅረብ እወዳለሁ። በዚህ መድረክ ብቻ ሳይሆን በየክልሉና በየአካባቢው ለተካሄዱ የአከባበር ስነ ስርዓቶች ስኬታማነት ድጋፋችሁን ላረጋችሁ አካላት፣ ተቋማት ከልብ የመነጨ ምስጋዬን አቀርባለሁ። በዓሉ ያለምንም የጸጥታ ችግር እንዲጠናቀቅ ቀን ከሌሊት የሰራችሁ የጸጥታ አካላት፣ የበዓሉ ድምቀት የሆናችሁ የባህል ትርኢት አቅራቢዎች፣ እንዲሁም የህፃናትና የፖሊስ ሰርከስ አባላት እንዲሁም ከፍተኛ ምስጋና ይገባቸዋል። አመሰግናለሁ።